ከወንበርና ከሲጋራ የቱ ይገላል? መጽሐፍ ቅዱስ ላይ ስለወንበር ብዙም የለም። የሆሜር ስንኞችም ላይ አልተጻፈም። በሼክስፒር ሃምሌትም ላይ አልተገኘም። ልክ 19ኛው ክፍለ ዘመን ሲጋመስ ወንበሮች ብቅ ብቅ ማለት ጀመሩ። ለምሳሌ በቻርልስ ዲከንስ ስራዎች። ስለ ገጸ ባህሪ አይደለም የምናወራው፣ መቀመጫ የወገብ ማሳረፊያ ስለሆነው ወንበር እንጂ። ሰው የትም ሳይሄድ ወንበሩ ላይ ሳለ ተቀምጦ በሽታ መሸመት ጀምሯል እየተባለ ነው። ጥናቶች መቀመጥ እንደማጨስ ያለ ነው ይላሉ። ልዩነታቸው አንዱ ሳምባን ሌላው ነርቭን ከጥቅም ውጪ ማድረጋቸው ነው። እኛው ፈጥረናቸው እኛኑ የሚፈጁን መሳሪያዎች ብዙ ናቸው። አንዱ ኒኩሌር ነው፣ አንዱ ደግሞ ወንበር ነው። በጥንታዊ ታሪክ ወንበር ብዙም አልነበረም፣ ምናልባት ነገስታት አካባቢ። ዛሬ ዛሬ ግን ወንበር የሌለበት ቦታ የለም። ለምሳሌ ሻይ ቤት፣ ምግብ ቤት፣ ቡና ቤት፣ መኪና ውስጥ፣ ቢሮ ውስጥ፣ ሲኒማ ቤት፣ ትምህርት ቤት፣ መሰብሰቢያ አዳራሽ፣ መኝታ ቤት፣ ሳሎን። ሰው ስልጣን ይወዳል ማለት ወንበር ይወዳል እንላለን። ያለ ምክንያት አይደለም። እንደው በዓለማችን ላይ ስንት ወንበሮች ይኖራሉ ብለን ብናስብ በግምት አንድ ሰው ስንት ወንበር አለው ብሎ ማሰብ ነው። ከላይ በተዘረዘሩት ቦታዎች ሁሉ ወንበር ካለ እያንዳንዱ ዜጋ በአማካኝ 10 ወንበር አካባቢ ሊኖረው ይችላል ማለት ነው። የዓለም ሕዝብ 7 ቢሊዮን ነው ብንል ከ70 ቢሊዮን በላይ ወንበሮች ምድርን አጨናንቀዋታል ማለት ነው። ለማድ ሆኖ ለዘመናት የተለየ ስም እንሰጣለን። ለምሳሌ ልክ እንደ በረዶ ዘመን፣ የአሁኑ ዘመን ደግሞ የወንበር ዘመን ሆኗል። ዓለማችን እንዲህ ድንገት ወንበር በወንበር የሆነችበት ሚስጥር ግን ምንድን ነው? ከ16ኛው እስከ 18ኛው ክፍለ ዘመን ብቅ ብቅ ማለት የጀመሩት ወንበሮች ቁጥራቸው በድንገት ማሻቀብ የጀመረው በኢንዱስትሪ አብዮት ዘመን እንደሆነ ይታመናል። ከዚያ በፊት ወንበር አልነበረም ባንልም አብዛኛው ህዝብ ወንበር ነበረው ለማለት የታሪክ ሰነዶች አልተገኙም። ወንበር ድሮም የነገስታትና የመኳንንት ንብረት ነበር። ነገር ግን በ18ኛው ክፍለ ዘመን በፈረንሳይ ፍርድ ቤት ዘና ለጠጥ ብሎ መቀመጥ ለተራ ዜጎች በመፈቀዱ ወንበሮች ዝነኛ እየሆኑ መጡ። ከዚያ በፊት ግን ለዘመናት ወንበሮች ከስልጣን ከብልጽግናና ከኑሮ ደረጃ ጋር ብቻ ነበር የሚዛመዱት። ድሮ ንጉስ በወንበር ላይ ይቀመጥና አሽከሮቹ ከነ ወንበሩ ነበር ከቦታ ቦታ የሚያንቀሳቅሱት። ዛሬ ዛሬ እንኳን ያ የለም። ነገስታትም አንድ ጊዜ ወንበሩ ላይ ከተቀመጡ በኋላ ማንም እንዲያንቀሳቅሳቸው አይፈልጉም። ወንበር ስልጣን ለሚለው ቃል አቻ ነው። በእንግሊዘኛ ስራ አስኪያጅ የሚለው ቃል chairperson የሆነውም ለዚሁ ነው። ድሮ የሀገሪቱ ቆንጆውና ግዙፉ ወንበር የንጉሱ ነበር። በዚህ ዘመን ደግሞ ተሽከርካሪውና ባለቆዳው ወንበር የስራ አስኪያጁ ነው። ድሮ ወንበርም ብዛም ነበር ብለናል። በቪክቶሪያ ዘመን አብዛኛው ስራ ፋብሪካ ውስጥ ስለነበር ወንበር አይታሰብም ነበር። ከፈረንሳይ አብዮት በኋላ ግን የስራ ሁኔታ እየተቀየረ መጣ። በተለይ በ19ኛው ክፍለ ዘመን መጨረሻ ጀምሮ አዳዲስ ቴክኖሎጂዎች ብቅ ብቅ ማለት ሲጀምሩ እነ ስልክ እነ ኤሌክትሪክ ሲመጡ ስራ የሚሰራበትን መንገድ በዚያው መጠን እየተቀየረ ሄደ። ጋዜጣ፣ ሬዲዮ፣ ቴሌቪዥን፣ መጽሐፍት፣ ቪዲዮ ማጫወቻ፣ ኢንተርኔት ወዘተ ወደ ህይወታችን ብቅ ብቅ ማለት ሲጀምሩ ነገሩ ሁሉ መልኩን ቀየረ። ከወንበራችን ተጣብቀን መዋል ጀመርን። በአሁን ዘመን ወንበሮች እጅግ አስፈላጊ የሆኑ ስለመጡ ያለ ወንበር ስራ መስራት ከባድ ሆኗል። የብሪታንያ የልብ ጤና ፋውንዴሽን ባስጠናው ጥናት በቀን ውስጥ በአማካኝ 9 ሰዓት እንቀመጣለን፣ በስራም ይሁን በሌላ። ይህ ማለት 1/3 የህይወታችንን ዘመን በስልጣን ባይሆንም በወንበራችን ላይ እናሳልፈዋለን። ይህ ደግሞ መልካም ዜና አይደለም። ምክንያቱም አጥንታችንና ጡንቻችን ስንቀመጥና ስንንቀሳቀስ ባህሪያቸው ይለያያል። ስንንቀሳቀስ ወጠርጠር ጠንከርና ፈርጠም ይላሉ፣ ቁጭ ካልን ደግሞ ይልፈሰፈሳሉ።
ዘለግ ላለ ሰዓት በወንበር ለጠጥ ብሎ መቀመጥ ወገባችንን የሚያደቅ ተግባር ነው። ለዚህም ይመስላል በዓለም ላይ ለጀርባ ህመም አንደኛው አጋላጭ ምክንያት አብዝቶ መቀመጥ የሆነው። በቀደመው ዘመን ወረርሽኝ ገዳይ ነበር። በዚህ ዘመን ደግሞ ቁጭ ማለት በሚያመጣው ጣጣ ህዝብ ያለቀ ነው። ስኳር፣ የልብ ህመም፣ ካንሰር እና የመሳሰሉት አንድ ቦታ ተወዝፎ በመቀመጥ የሚመጡ ናቸው። ከ6 ዓመታት በፊት አንድ ጥናት ተደርጎ ነበር። 8000 የሚሆኑ ሴቶች ላይ ነበር ጥናቱ ያተኮረው። ውጤቱ አስገራሚ ነበር። ዘለግ ላለ ሰዓት ወንበር ላይ ቁጭ ያሉት ሴቶች ህዋሶቻቸው በፍጥነት ገረጀፉ። የማርጀት ምልክቶች ጎልተው ታዩባቸው። በደንብ ከሚንቀሳቀሱትና ብዙም ከማይቀመጡት ሴቶች ጋር ሲነጻጸሩ በ8 ዓመት ገርጅፈው ተገኙ። ረጅም ሰዓት ቁጭ የሚል ሰው ጉዱ ፈላ ይላሉ ተመራማሪዎቹ። አንዳንድ ጥናቶች እንደውም ረጅም ሰዓት በመቀመጥ የሚመጣው ፍዳ ኃይለኛ የሰውነት እንቅስቃሴ ቢደረግም የሚፈታ አይደለም ይላሉ። ስለዚህ አብዝቶ መቀመጥ የሚያመጣውን መጥፎ የጤና ጠንቅ ለመከላከል በየሩብ ሰዓቱ ከወንበራችን እየተነሳን በሰበብም ያለ ሰበብም ሰውነታችንን ማንቀሳቀስ መልካም ነው።